ሰላም ሰላም፣ አብዱ ነኝ ከሆልደን ሰርቪስ። ባለፈው በአወረድኩት ቪዲዮ ላይ ስለ ቴርሞስታት ወይም ደግሞ በአረብኛ ፈልፈል ሐራራ ጥቅምና ጉዳት በተወሰነ መልኩ አስረድቼ ነበር። እንግዲህ ያው እንደምታውቁት ከሙቀት ጋር የተያያዘ ነገር ነው። ቴርሞስታትን ካንስል ማድረግ ቤንዚን እንደሚበላ፣ ፓወር እንደሚቀንስ፣ የሞተር እድሜ እንደሚያጥር በጽሁፍም በቪዲዮም አብራርቻለሁኝ። ከእሱ ጋር የተያያዘ የሙቀት እንትን አለ። በዚህ አጋጣሚ በዚህ ቪዲዮ ላይ ለሰጣችሁኝ ጥሩ አስተያየት አመሰግናለሁኝ። አይሆፕ ተጠቃሚዎች ስትሆኑ በጣም ደስ ይለኛል። ዛሬ በተመሳሳይ የሙቀት ጉዳይ ላይ አሁን መጥቼ ያለው ምናልባት በተጠየቁት ጥያቄ እንደዚሁም ከቴርሞስታትና ከሙቀት ጋር የተያያዘ ነገር ስለሆነ ነው። መንገድ ላይ ሀይወይ ላይ እየሄድን ስፔሻሊ በሙቀት ጊዜ ሙቀት ሲነሳ ከመስመር ለመውጣት ረግጠን ቶሎ ፉል በሚሰጥበት ጊዜ በጣም ረግጠን መውጣት አግባብ እንዳልሆነና ሙቀት በሚነሳበት ጊዜ እግራችን ከአክሰሌተር ወይም ደግሞ ከቤንዚን አንስተን በሪዲዩስ በሆነ በቀነሰ ስፒድ ወጥተን ማቀዝቀዝ እንዳለብን ሁድ ወይም ደግሞ ካቡት ከፍተን የተወሰነ ጊዜ እናቀዘቅዘዋለን። ሙቀት ሀይዌይ ላይ በምነሳበት ጊዜ አቀዝቅዘን ከቨሩን መክፈት እንደሌለብን ከ20 እስከ 25 ደቂቃ እስከሚቀዘቅዝ መጠበቅና ከዛም በኋላ ከ20 እና ከ25 ደቂቃ በኋላ የመጀመሪያ አንድ ይከፈታል፣ እንደገና ሁለተኛው ይከፈታል። ከተከፈተ በኋላ ቀዝቃዛ ውሃ መሙላት ጥሩ አይደለም። በዚህ አጋጣሚ ኖርማል ውሃ ይሞላል ከ20 እና ከ25 ደቂቃ። ልክ እንደ ሞቃ የምትከፍቱ ሰዎች ያው ጉዳትም ያደርሳል። በዛ ላይም በምትሞሉበት ጊዜ ጋስኬት ሊበላሽ ስለሚችል ይሄ ኢንጂን ጋስኬት ሊበላሽ ስለሚችል ያው ጥንቃቄ ሊደረግ ጥሩ ነው የሚል አስተያየት ነው ያለኝ። አይ ሆፕ ኢንሻአላህ በዚህ ጉዳይ ላይ በዚህ አስተያየት ላይ ያው ጥሩ እንትን አግኝታችኋል ብዬ ገምታለሁ። በሌላ በተመሳሳይ ነገር እስክንገናኝ ሰላም። አብዱ ነኝ ከሆልደን ሰርቪስ። የፔጁን ተከታታዮችና ዩቱብን ላይክ እና ሰብስክራይብ በማድረግ ተከታታይ የሆኑ ዘንድ በድጋሚ ጋብዛለን።